ሰላም ፈላጊ የሆነው የትግራይ ህዝብ ሳይወድ በግድ በነሱ በተበላሸ አስተሳሰብ ጦርነት ውስጥ ከተቱት። የስርዓት ለውጥ ለማምጣት አንድ አምባገነን ስርዓት አስወግዶ ዲሞክራሲያዊ የሆነ መንግስት ስርዓት ማምጣት ሳይሆን ሁለቱም ወገን ጦርነቱን አቆሞ ወደ ድርድር እንዲመለስ የሚገፋፉ ሀሳቦችን እያነሱ ነው የሚገኙት። ወደ መቀሌ ተገፍቶ የሄደም በድርድር ሳይሆን በጉልበት ነው። በታሪኩ በድርድር የሚያምን ድርጅት አይደለም። በዚህ ጦርነት ወቅት ላይ የትዴፓ አቋም ምንድን ነው? ችግሮችን በጉልበት ካልሆነ በድርድር መፍታት እንደማይችል ይሄ አንድ ማሳያ ነው። እዚህ ጠላት ካለው ደግሞ ያስራል፣ ያሳዳል፣ ይገላል። ይሄ ነው ቅድመ ሁኔታዎች። በፌዴራል መንግስት በኩል ምላሽ አግኝተው ቢሆኑ ኖሮ ወደ ጦርነት ይገባል ወይንም ደግሞ ጦርነቱን አሁንም ይጀምራሉ ብለው ያስቡ ነበር? ሀገር ለማፍረስ ህገ መንግስት ጥሶ ነው ይሄ ጦርነት የለኮሰው። ህገ መንግስት ጥሶ መንግስትም አይደለም ባይዘው አሁን ሽፍታ ነው። መጀመሪያ ስልጣን ብሎ አይደለም አንደኛ የሚያስቀምጠው ፓርቲያችን ሀገርና ህዝብ ያስቀምጣል። እና በጦርነት ውስጥ ለቆየውና አሁንም ጦርነት ውስጥ ለሚገኘው የትግራይ ህዝብ ምን ያስባሉ እርሱ? የትግራይ ህዝብ ከዚህ በላይ ዋጋ መክፈል የለበትም። ድርድሩ ላለ እንዳይሳካ ነው ይህን ቅድመ ሁኔታ የደረደረው ብለን ነው የምናምነው። አቶ ሙሉ ብርሃን ይህኛዋን ጥያቄ አዎ ወይም አይ ብለው ይመልሱልኝ ሳያብራሩልኝ ማለት ነው። የጦርነቱ አላማ ሊኖረው ይገባል። የሆነ መስዋዕት ስትከፍል የሆነ የምትደርስበት ጎል ሊኖር ይገባል። ህወሓቶች በወቅቱ ያስቀምጧቸው በነበሩ ቅድመ ሁኔታዎች ይስማማሉ አያስማሙ? የትም ዓለም የለም ባይ ሰዎች ውጋይ ብሎ ትጥቅ ስንቅ የሚሰጥ መንግስት የትም ዓለም የለም። ማንም ሀገር ሊያደርገው አይችልም። አንደኛ ለድርድር የሚቀርብ የተሸነፈ ኃይልም ቅድመ ሁኔታ ማስቀመጥ አይጠበቅም። እዚህ የተሸነፈ ኃይል ደግሞ ተመልሶ ኃይል መሆን አይችልም። የወደቀ ስርዓት እንደገና ተመልሶ ስርዓት መሆን አይችልም። ይስማማሉ አይስማሙ? ይሄን ለመጠየቅ መብራራት አለብኛ። ከኢህአዴግ በፊትም ከህወሓት በፊትም እየኖረ የነበረ ህዝብ ነው። የትግራይ ልሂቃን በጣም ነው የሚያሳዝኑኝ። ከቲፒኤልኤፍ መቃብር በኋላ ትግራይ ገብቶ የሚሰራው የመጀመሪያው ትግራይ የፍትህ ማዕከል ማድረግ ነው። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን ቆይታችኋል? ይህ ሳምንታዊው የየኛ መድረክ ዝግጅታችን ነው። የፕሮግራሙ አዘጋጅና አቅራቢ ማርቆስ ጎዴጎ ነኝ። በዛሬው የየኛ መድረክ ዝግጅታችን ከአንድ ርዕሰ ጉዳይ ጋር አንድ እንግዳ ይኖሩናል። እንግዳችን አቶ ሙሉ ብርሃን ኃይሌ ሲሆኑ የትግራይ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ ናቸው። ከእሳቸው ጋር ሰሞኑን እንደ አዲስ ላገረሸው ሶስተኛው የሰሜኑ ጦርነት ጋር ተያይዞ በርካታ ጉዳዮችን የምናነሳ ነው የሚሆነው። አቶ ሙሉ ብርሃን ጥሪያችንን አክብረው ሀሳብ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። እኔም በወቅታዊ የሀገራችን ጉዳይ ላይ ሀሳብ እንድሰጥ ስለጋበዛችን ከልብ ነው የማመሰግነው። መልካም። ክቡራን ተመልካቾቻችን ውይይታችንን የምንጀምር ነው የሚሆነው። አብራችሁን እንድትቆዩ በታላቅ ትህትናና አክብሮት ነው የምንጠይቃችሁ። አቶ ሙሉ ብርሃን አንድ ጥያቄ በማንሳት ውይይታችንን እንጀምር። እንግዲህ ከዚህ በፊት ጦርነቶች ሲካሄዱ ነበር። በተለይ የሰሜኑ ጦርነት በህወሓት ኃይሎችና በፌዴራል መንግስት በኩል በርካታ መሰረተ ልማቶች የወደሙበት አስከፊ ገጽታዎች የተፈጠሩበት ጦርነት ነበር እና ይህ ጦርነት ቆሞ ለድርድር ሲጠበቅ ነበር። በነዛ ድርድር የታሰበበት ጊዜ ላይ እና ተኩስ አቁም በሁለቱም ወገን ሲካሄድ የትግራይ ዴሞክራሲያዊ ፓርቲ ግን በተደጋጋሚ የህወሓት ተፈጥሮ በራሱ ለድርድር የሚጋብዝ አይደለም እና ከህወሓት ጋር ድርድር የማይታሰብ ነገር ነው፣ ህወሓት ለድርድር የማይሆን ድርጅት ነው የሚሉ ሀሳቦችን በተደጋጋሚ ሲያነሳ ነበር እና በወቅቱ ይህንን የትግራይ ዴሞክራሲያዊ ፓርቲ ይል የነበረው በድጋሚ ጦርነት ሊጀመር እንደሚችል ስለማያውቅ ነበር ወይ? መልካም። ይህን እንደ ፓርቲም እንደ ግለሰብም እንደዚህ አይነት አቋም እንድንይዝ ያደረገን እንዳልከው ያው ከህወሓት ተፈጥሯዊ ባህሪ እና
የፖለቲካ ያሳሰብ የስነ ሐሳብ ትርክቱን በመነሳት ነው። ህወሓት በታሪኩ በድርድር የሚያምድ ድርጅት አይደለም። በድርድር የፈታቸው ችግሮችም የሉት በታሪክ ስታይ ሁሉም የተፈጠሩ የነበሩ ግጭቶች በጉልበት ነው የፈታቸው። ስለዚህ በዚህ በመጣበት አስተሳሰቡ ይህን እያዳበረው እና እንደ ልምድ እንደ እውነት እየያዘ የመጣ ድርጅት ነው ቲፒኤልኤፍ። ይህን ያልን ስል በማስረጃ ለመጥቀስ ካስፈለገ በ17 ዓመት ትግል ጊዜ ትግራይ ውስጥ የነበሩ ድርጅቶች ነበሩ። ገሃሃት የሚባል ለምሳሌ አንድ የትግራይ ነፃ አውጭ ነው የሚል ድርጅት ያኔ የተፈጠረ ነበር። እነዛ ልጆች የትግራይ ልጆች ናቸው። ህወሓትም የትግራይ ልጆች ናቸው። ስለዚህ እነዚህ በመካከላቸው የነበረ ልዩነት በድርድር ፈተው እንዲያውም በጋራ ሆነው ኃይል ነበር መሆን የሚሆን የነበረው እና ያን የወሰደው እርምጃ ምንድን ነው? እንዲያውም እንደራደራለን ብለው ጠርተው ግብዣ ጋብዘው እራት አብልተው ሌሊት በተኙበት ነው ያደረጓቸው። ስለዚህ ከዚህ ስታይ ህወሓት ችግሮችን በጉልበት ካልሆነ በድርድር መፍታት እንደማይችል ይሄ አንድ ማሳያ ነው። እነዚያ ድርድር አቅርበው ያረዳቸው ቅድም ያልኩ በጣም በርካታ የትግራይ ወጣቶች ናቸው። በጣም የተማሩ ናቸው ልጆቹ፣ ለሀገር የሚጠቅሙ ናቸው የነበሩት፣ ኃይልም የሆኑት ነበረ። ግን ቲፒኤልኤፍ የእሱ ሀሳብ ካልተቀበልክና እሱ በሚፈልገው ሁኔታ ካልሄድክለት አይስማማም። ስለዚህ ያለው ማጥፋት ነው። በዚህ እንዲህ አይነት ስነልቦና አሳድሮ የመጣ ነው። ከዛ መምጣት እንችላለን። በሽግግር መንግስቱም ካየን ኦነጋ በነበራቸውም ልክ ተመሳሳይ እንደዚህ ነው ያደርጓቸው። ኦነግ የሆነ ካምፕ ውስጥ አስገብተው እስከ ሽግግር መንግስት፣ ከዛ በኋላ ምን አይነት ጥቃት እንደፈጸሙባቸው የሚታወቅ ነው። እንደገና መተህም ሌሎች ግጭቶች የነበሩ ከኢትዮ ኤርትራ የነበረ ግጭት ካሰብን በህወሓትና በህዝባዊ ግንባር መካከል የነበረውም እንደዚህ ወደ ጦርነት ነው ያመሩት እና ይሄ ድርጅት ችግሮችን ሁሉ በጉልበት እየፈታ የመጣ ድርጅት ነው። አንድም ጉዳይ በድርድር የፈታ የለም፣ በታሪኩ የፈታው ነገር የለም በታሪኩ። ከዛ መጥቶ ደግሞ በስልጣን ላይ በነበረ ጊዜም የህወሓት ወያናዊ መስመር የሚሉት ወይም አቤታዊ ዲሞክራሲ የሚለው ስነ ሀሳብ ይዞ መጡ። እሱንም የሚቀበለው ወዳጅ ብሎ ነው ሲሄድ የነበረው፣ ይህን የሚቃወም ደግሞ ጠላት ብሎ ነው የኖረው። ስለዚህ ጠላት ካለው ደግሞ ያስራል፣ ያሳዳል፣ ይገላል፣ ያስራል። ይሄን ነው ስለዚህ የእሱ ሀሳብ ወይም ወያናዊ መስመር የሚሉት ነገር ተቀብለ ከሄድክ ወዳጅ ነህ፣ ችግር የለም። ከዚህ ውጭ ትክክል አይደለም ብለህ መተቸት ከጀመር ግን ያው ጠላት ነህ ማለት ነው። ስለዚህ እንዲህ አስተሳሰብ ይዞ የመጣ ድርጅት ነው። ስለዚህ ከዚህም ከመሀል ሀገር ወደ መቀሌ ተገፍቶ የሄደም በድርድር ሳይሆን በጉልበት ነው፣ በህዝቦች ትግል ነው፣ በአመፅ ነው ተገፍቶ የሄደ። ከዛ ሄደውም ደግሞ አይተህ ከሆነ ቲዲፓ ያኔም ራሱ የቲፒኤልኤፍ ተፈጥሯዊ ባህሪ ስለሚያውቅ በርካታ ትግሎችን ያደርግ ነበረ። ህወሓት እንዲህ አይነቱ ሀገሪቱ ወደ ግጭት ሊወስደን ይችላል የሚል ስጋት ነበረ። ምክንያቱ በርካታ የልዩ ኃይል ያሰለጥኑ ነበር። እንደገና ደግሞ የሚነዟቸው የውሸት ፕሮፓጋንዳዎች ደግሞ እጅግ የተሳሳቱ ነበሩ። አሁን የመጣው ለውጥ የስርዓት ለውጥ ለማምጣት አንድ አምባገነን ስርዓት አስወግዶ ዲሞክራሲያዊ የሆነ መንግስት ስርዓት ማምጣት ሳይሆን በትግራይ ህዝብ የተደረገ ጥቃት እንደሆነ በሚመስል ነገር በርካታ ስራዎች ይሰራ ነበረ። ያንም ቢሆን ቲዲፓ ጦርነቱ ለማስቀረት በርካታ ርቀት ተጉዟል። የጸረ ጦርነት የሚሉ መግለጫዎች ያወጣ ነበረ። የቲፒኤልኤፍ ድርጊቶችን ያወግዝ ነበር። የምታስታውስ ከሆነ እስከ ምርጫ ድረስ የተገነጠለው ምርጫ ሲያደርግ ህገ መንግስቱ ቲዲፓ ያወግዝ ነበር። ሂዶ ሂዶ ያው የገመድ ጉትታውን ቲፒኤልኤፍ ጎትቶ አስገባው ለኢትዮጵያ መንግስትም ለኢትዮጵያ ህዝብም። በተለይ ደግሞ ሰላም ፈላጊ የሆነው የትግራይ ህዝብ ሳይወድ በግድ በነሱ በተበላሸ አስተሳሰብ ጦርነት ውስጥ ከተቱት። ከዛ እጅግ በሚያሳዝን መልኩ ነው ያለ። ከዚህ በመነሳት ነው ከዛ መንግስት የወሰዳቸው እርምጃዎች ነበሩ። በዛም ሁኔታውን በቅጡ እየተረዳ ፖለቲካዊ ገምጋም እየገመገመ በየወቅቱ መግለጫዎች ያወጣ ነበረ ቲዲፓ። እኛም በግልም በፓርቲም ደረጃ በርካታ መግለጫዎችን አወጣ ነበረ። ከቲፒኤልኤፍ ተፈጠረው ባህሪ አሁን መንግስት የተናጠለ የተኩስ አቁም ሲያደርግ፣ የምክክር ኮሚሽን ሲያቋቁም፣ የእርቅ ኮሚሽን ሲያቋቁም ቲፒኤልኤፍ እርቅና ድርድር ስለማይገባው ይልቅስ እንዲያውም እርቅ ድርድር የሚሉት ለቲፒኤልኤፍ
ጊዜ መግዣ ሊሆን ይችላል ምቹ ሁኔታ ለማመቻቸት ሊሆን ካልሆነ በስተቀር በቲፒኤልኤፍ በተደራድሮ ችግሮችን ፈቶ ግጭት ማስቀረት ጦርነት ማስቀረት ጥፋት ማስቀረት እንደማይቻል ጽኑ አቋም ነበረን ያን ፖለቲካው ገምጋም ነው የሆነው መጨረሻ መልካም አንድ ጥያቄ ላንሳሉት የጦርነቱ መጀመር ተከትሎ አሁን ለሶስተኛ ጊዜ የተጀመረው ጦርነት በትግራይና በህወሓት ኃይሎችና በፌደራል መንግስት መካከል የተጀመረውን ጦርነት ተከትሎ በርካታ ዓለም አቀፍ ማህበረሰቡ ትችት እና ጦርነቱን ወደ ማውገዝ የመጣበትና ሁለቱም ወገን ጦርነቱን አቆሙ ወደ ድርድር እንዲመለስ የሚገፋፉ ሐሳቦችን እያነሱ ነው የሚገኙት። የትግራይ ዴሞክራሲያዊ ፓርቲ በዚህ ጦርነት መጀመር ላይ ምን ይላል? አያይዞ ግን በዚህ ጦርነት ወቅት ላይ የትዴፓ አቋም እንደነ መልካም አሁን የውጭ ኃይሎች ሁለት ነገር ያደርጋሉ አይተን ከሆነ አሸባሪ ህወሓት የሆነ የገፋ ያጠቃ ከመጣ ዝም ነው የሚሉ አይዞው በጣም በሚገርም መልኩ ልክ በሚጠቃ ጊዜና የተለያየ አጀንዳዎች ያነሱና አይተ ከሆነ በኢትዮጵያ ላይ ማዕቀብ ለመጣል ችግሮች በድርድር እንዲፈቱ እንደገና ቲፒኤልኤፍ ተመልሶ ወደ መንበረ ስልጣን እንዲመጣ ኢንተረስት ያላቸዋል በተለይ ምዕራባውያን ይሄን ያን የሚያደርጉት ከራሳቸው ፍላጎት ነው እንጂ ለኢትዮጵያ ከመሰብ ለኢትዮጵያ ህዝብ ለትግራይ ህዝብ ከመሰብ እንዳልሆነ ይሄ ግልጽ ነው። ስለዚህ ከዚህ አንጻር ነው የሚያየው። ያ መልሸ ከሆነ ወደ ሁለተኛው ጥያቄ ስገባ ግን ትዴፓ በጦርነት ላይ ያለው አቋም ምንድነው የሚል ጥያቄ መሰረታዊ ጥያቄ ነው። ትዴፓ በጦርነት አያምንም። በሐሳብ የሚያምን ድርጅት ነው። በሐሳብ የበላይነት የሚያምን ድርጅት ነው። በሰላማዊ ትግል የህዝቦች ችግር በተለይ የሀገራችን ችግር የህዝባችን ችግር ይፈታል የሚል ጽኑ አቋም አለው። እንደገና ደግሞ ጦርነት መፍትሄ እንዳልሆነም ጠንቅቆ ያውቃል። ግን አሁን ቲፒኤልኤፍ እየሄደበት ያለው ጦርነት ግን ይሄ ሁለት አይነት የተከፈተው በሁለት ጎራ ነው የተከፈተው። አንደኛ ቲፒኤልኤፍ ሀገር ለማፍረስ ህገ መንግስት ጥሶ ነው ይሄ ጦርነት የለኮሰው። ስለዚህ መንግስት ደግሞ ሀገር የማዳንና የህግ የበላይነት የማረጋገጥ ኃላፊነት አለው። ስለዚህ ይሄ ጦርነት ህወሓት እንደሚለው ለትግራይ ህዝብ ታስቦ የተደረገ ጦርነት ስላልሆነ ስለማይጠቅምም በቀጥታ የፌደራል መንግስት የህግ የበላይነት ለማረጋገጥ የቲፒኤልኤፍ አመራሮችን አድኖ ለፍርድ ማቅረብ አለበት። ምክንያቱም ይሄን የምንልበት ምክንያት ምንድነው? በአንድ ሀገር ውስጥ አንድ አይነት መንግስት ነው የሚኖረው። ስለዚህ ቲፒኤልኤፍ ህገ መንግስት ጥሶ መንግስትም አይደለም ባይዘው አሁን ሽፍታ ነው ነገና አሸባሪም ተብሎ የተፈረጀ ኃይል ነው። ስለዚህ ይሄ ጥቂት ወንበዴዎች ስብስብ ኃይል በቁጥጥር ስር መዋል የትግራይ ህዝብ ነጻ ማውጣት ግዴታ ነው። ይሄ የፌደራል መንግስትም የሁላችንም ግዴታ ነው የሚል እምነት ነው ያለን። ስለዚህ ጦርነቱ እየተደረገ ያለ ግን በአንድ ሽፍታ ቡድንና በመንግስት ነው በህዝብ ተመረጠው መንግስት መካከል ያለው ጦርነት ነው። ይሄ ጦርነት ደግሞ በተለይ ህወሓት እንደሚለው ፍትሃዊ አይደለም፣ ለትግራይ ህዝብ የሚጠቅም አይደለም። ይሄ የትግራይ ህዝብ ሊገነዘብ ይገባል፣ አጋዥም መሆን አለበት። የኢትዮጵያ መንግስት ግን የማያዳግም እርምጃ ወስዶ እነዚህ ወንጀለኞች ለፍርድ ማቅረብ ግዴታው ነው። አቶ ሙሉ ብርሃን እንደው አንዴ ላቋርጦትና አንድ ጥያቄ በማላንሳሉት ህወሓት አሁን ለሶስተኛው ዙር ጦርነት መጀመር እንደው ከዛ በፊት ግን የድርድር ሐሳቦች ተነስተው ነበር። በሁለቱም ወገን ተደራዳሪ ቡድን ተሰይሞ እየተጠበቀ የነበረው ጊዜና ቦታ መቼና የት ድርድሩ ይካሄዳል የሚል ነገር ሲጠበቅ ነው ጦርነት በመሃል የተጀመረው እና ይህኛው ጦርነት ድርድር ሲታሰብ ግን በህወሓት ኃይሎች በኩል እየተቀመጡ ቅድመ ሁኔታዎች ነበሩ እና እንደው እነዛ ቅድመ ሁኔታዎች በፌደራል መንግስት በኩል ምላሽ አግኝተው ቢሆኑ ኖሮ ወደ ጦርነት ይገባል ወይንም ደግሞ ጦርነቱን አሁንም ይጀምራሉ ብለው ያስቡ ነበር? አሁን ምን አለ መሰለ፣ አንደኛ ህወሓት ቅድመ ሁኔታዎችን ደርድረዋል። ድርድሩ ላለ እንዳይሳካ ነው ይሄን ቅድመ ሁኔታ የደረደረው ብለን ነው የምናምነው። በተቃራኒ ደግሞ ኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለትግራይ ህዝብ ሲባል እደራደራለሁ ብለዋል።
ይሄ በጣም ሊደነቅ ይገባል ሊመሰገንም ይገባል በተቃራኒ ግን ቲፒኤልኤፍ ድርድሩ እንዳይሳካ ቅድመ ሁኔታዎችን ነው የደረደረው አንደኛ ቅድመ ሁኔታ መደርደሩ በራሱ ለድርድሩ እንቅፋት ያስቀመጠ ነው ያለው ቲፒኤልኤፍ ማይመችም የሚባለው ከዚህ አንፃር ነው ስለዚህ ከዚያ ይሄን ቅድመ ሁኔታዎችን ደረደረ አንደኛ ለድርድር የሚቀርብ የተሸነፈ ኃይልም ቅድመ ሁኔታ ማስቀመጥ አይጠበቅበትም ቲፒኤልኤፍ እንዴው ወደ እውነት እንምጣካልን አንድ የተሸነፈ ኃይል ወንጀለኛ ኃይል ምንም አይነት ቅድመ ሁኔታ ሊያስቀምጥ አይገባም ፌደራል መንግስት ያለ ምንም ቅድመ ሁኔታ ድራድራለሁ ለትግራይ ህዝብ ስል ብሎ ካለ እሺ ነው ማለት የነበረበት ግን ድርድሩ እንዳይሳካ ሆን ብሎ ቅድመ ሁኔታዎች እየደረደረ ብሎም ደግሞ ጥቃት ነው የፈጸመው ስለዚህ ይሄን ከማን ነው የምታያይዘው ቅድም እንደካልኩ እያመቻቸ ለሁኔታዎችን እያመቻቸ ቆየ ኃይልን እያጠናከረ ቆየ ሶስተኛ ጦርነት ራሳቸው በሚዲያ ቆይ ነው ብሩ ነበር በትግርኛ በአማርኛም ለሶስተኛ መከተ የሚሉት መከት የሚሉት ለሶስተኛ ዞር ወጣቱን ሲያደራጅ ቆይቶ ነው ልክ በኢፋ በነሱ አማራሮች በነገታቸው ረዳ ነው ድርድሩ እንደማይሳካና ወደ ጦርነት እንደንገባ እንደሆነ በግልጽ ብሎ ነው አውጀው ነው ሶስተኛው ጦርነት ይጀምሩት ስለዚህ ይሄን የምታዩው ምንድነው ቀድም እንዳልኩ ከቲፒኤልኤፍ አማራር ተፈጥራዊ ባህሪ ለድርድሮች ድርድሩ የተሳካ እንዳይሆን ችግሮች በድርድር እንዳይፈቱ ቅድመ ሁኔታዎች በመደርደር ነው ከድርድሩ ለመሸሽ ብሎም ደግሞ ጦርነት በመለኮስ ሶስተኛ ጦርነት ውስጥ የገባው ስለዚህ ከዚህ ጋር የሚያያዘው አቶ ሙሉራን እንደው ስለዚህ ማስቀረት አይቻልም ማለት ነው አሁን ምክንያቱም ድርድር የሚባለው ነገር በአንድ ወገን ብቻ ስለፈለገ አይሳካም ባይዘው ይሄ ድርድር ብቻ አይደለም ባይዘው የፌደራል መንግስት ከለውጥ ማግስት ጀምሮ ለህዝብ በግልጽ ይቅርታ ከጠየቁ በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቀጥሎ ኢትዮጵያ ውስጥ ያለ ችግሮች ሁሉ በድርድር እንዲፈቱ በርካታ ርቀት ተጉዘዋል ይህ ህገ መንግስታዊ የሆነ ምርጫ ተደርጎም ዝም ብለዋል ይያዩ እንደላዩ ባይዘው በርካታ ቲፒኤልኤፍ ጥፋቶች ሲያጠፋ ለሀገር ለህዝብ ስለበቃ ስለተባለ ችግሮች በሰከነ መልኩ ከማጋጋል ይልቅ በቃ ይርገቡ ትንሽ ጊዜ ያግኙ በሚል በውይይት እንፈታለን በሚልበት ተነበረው ሂደት ነው ቲፒኤልኤፍ የመጀመሪያው ጦርነት ጥቅምት 24 የለቀሰው ሰሜን እዝ ያጠቃል ስለዚህ መንግስት ለውጥ ከተጀመረ ጀምሮ ነገሮች በድርድር እንዲፈቱ በእርቅ እንዲፈቱ በውይይት እንዲፈቱ በርካታ ጥረቶችን ሲያደርግ የነበረ መንግስት ነው ስለዚህ ከዚህ ጋር ያያይዘንም የሃይማኖት አባቶች መቀሌ ሄደው ለምነዋል ታዋቂ ግለሰቦች ሄደው መቀሌ ላይ ለምነዋል እናቶች ሄደው ጥታቸው ይዘው ያለቀሱ ለምነዋቸዋል ስለዚህ ቲፒኤልኤፍ ግን በባህሪው ያው በእርቅ የሚባል ነገር ስለማያምን እነዚህን ሁሉ ወደ ጎን ስቶ ነው ጦርነት ውስጥ የገባው ስለዚህ ከዚህም የቀጠለ ነው መንግስትም አሁን ችግሮችን በድርድር ለመፍታት ቁርጠኛ አቋም እንዳለው ነው እኛ የምናውቀው ሁሌም በምንሰማው በምናገኛቸው መንግስት የተለየ አቋም የለው ምክንያቱም ጦርነቱ የእርስ በርስ ጦርነት ነው ጦርነት ማስፈልጋ ያልነበረም ጦርነትም ግብም የለውም ባይዘው የሆነ አሁን አንድ ጦርነት ስታረግ አላማ ሊኖር የጦርነቱ አላማ ሊኖረው ይገባል የሆነ መስዋዕት ስትከፍል የሆነ የምትደርስበት ጎል ሊኖር ይገባል ስለዚህ ይሄን በሌለበት ነው አሁን ቲፒኤልኤፍ የትግራይ ህዝብን ያስጨረሰ የትግራይ ህፃናትን ወጣቶችን ያስጨረሰ አገራችን ወደ ጦርነት ጎታ ግብቶ ከባድ ኪሳራ ያደረሰ ያለው አቶ ሙሉብራን ይህኛውን ጥያቄ አው ወይም አይ ብለው ይመልሱልኝ ሳያብራሩልኝ ማለት ነውና ይሄንን ጥያቄ ሲመልሱልኝ ከግምት ውስጥ እንዲያስገቡ መፈልገው እርሶም የሶም ፓርቲ መነሻው የትግራይን መሰረቱም ትግራይ ስለሆነ ማለት ነውና ህዋቶች በወቅቱ ያስቀምጧቸው በነበሩ ቅድመ ሁኔታዎች ይስማማሉ አይስማሙ? በብዙ አንግል ማየት ተገቢ ነው። ይስማማሉ አይስማሙ? እንዴ ይሄን ለመጠየቅ ለማብራራት አለብኛ። አዎ ለምሳሌ አይስማሙ ሳይሆን በወቅቱ ህዋት ቅድመ ሁኔታዎቹ መካከል መሰረተ ልማትን ትግራይ ላይ ይጠይቅ ነበር። የምዕራብ ትግራይን ጉዳይ ለድርድር አላቀርብም ይል ነበር። ስለዚህ ተገቢ ነው አይደለም? ተገቢ አይደለም። ለምን ሚለው ግን ላብራራ። በጣም ለምን ተገቢ አይደለም ሚለው እነዛ ቅድመ ሁኔታዎች የተደረደሩ መጀመሪያ የትግራይ ህዝብ በህይወት መኖር መቻል አለበት። አይህ አሁን የትግራይ ህዝብ ቀደም እንዳልከው ቲፒኤልኤፍ በለኮሰው ጦርነትና ቲፒኤልኤፍ ህገ መንግስት ጥሶ ሀገር ለማፍረስ በሄደበት ርቀት መንግስት ደግሞ ሀገር ለማዳንና የህግ የበላይነት ለማስከበር ጦርነት ውስጥ ገብቷል።
በዚህ ሂደት ነው ያለው። አሁን እነዚህ ሽፋን ናቸው ባይዘወይ ትግራይ ውስጥ አሁን መብራት የለም፣ ባንክ የለም፣ ስልክ የለም፣ መድኃኒት የለም፣ የምግብ አቅርቦት የለም፣ መንግስታዊ አገልግሎት የለም። ይሄ እንዳይሆን ያደረገው ግን የፌደራል መንግስት ሳይሆን የቲፒኤልኤፍ ግትር አቋምና የወሰዳቸው እርምጃዎች ናቸው። አየህ፣ ከዚህ ነው የምትነሳው። ስለዚህ ይሄን ኃይል ለፍርድ አቅርብ ነው እኮ ለፍርድ ይሄን ከቀረበ ሌሎች ያገኛል። እኛ ግን ያልናቸው የምዕራብ ትግራይም ሊሆን ይችላል ሌሎች ያሉ ጥያቄዎችን ለመመለስ በመጀመሪያ ችግሮች ሰላም መምጣት መቻል አለበት። ሰላም እንዲመጣ ካስፈለገ ደግሞ የሰላም ጠላት የሆነ ቲፒኤልኤፍ እጅ መስጠት መቻል አለበት። ትጥቅ መፍታት አለበት። ቲፒኤልኤፍ ሀገር አፈርሳለሁ እያለ የሀገር መከላከያ አፍርሶ ሀገር አፈርሳለሁ እያለ የታጠቀ ኃይል እኮ በእነሱ መርዝ በሆነ ፖለቲካ ይሸውዱታል ህዝቡ። አየው፣ እርዳታ ከፌደራል መንግስት ይጠይቃሉ። እንደገና ደግሞ ፋሽስት እያሉ መንግስቱ ደግሞ ከስልጣን እናወርዳለን ደግሞ ይላሉ። የትም ዓለም የለም ባይዘወይ ውጋይ ብሎ ትጥቅ ስንቅ የሚሰጥ መንግስት የትም ዓለም የለም። ማንም ሀገር ሊያደርገው አይችልም። ውጋይ ብሎ ትጥቅ አይሰጥም፣ ስንቅ አይሰጥም፣ እነዚህ አይሰጥም። ስለዚህ ይህን እውነቱ ነው። የትግራይ ህዝብ ይህን ሁሉ ዋጋ እየከፈለ ያለና እነዚህ ነገሮች ያጣቸው በህወሀት ምክንያት ነው። ጥቂት በህወሀትም በፓርቲውም አይደለም፣ በጥቂት መሪዎች የስመት ጥቂት በሆን መሪዎች ከላይ ባሉ የህወሀት ቁንጮ መሪዎች በእነሱ የተሳሳተ አካሄድ ነው የትግራይ ህዝብ እነዚህ ችግሮች ሁሉ እንዲያጣ የሆነው። ስለዚህ የትግራይ ህዝብ እነዚህ ጥቂት ሰዎች ለፍርድ ቢቀርቡ የትግራይ ህዝብ እንደ ሌላው ኢትዮጵያዊ መብቱ ያገኛል። መብቱ መብራት ማግኘት ይችላል። ባንክ ያስቀመጠው ብር የራሱ ብር ነው፣ መውሰድ ይችላል። መሰረተ ልማት ማግኘት ይችላል። ሁሉም ማግኘት ይችላል። ይህን እንዳያገኝ ያደረገው ይህ ሽፍታ ቡድን ነው። ለራሱ ጥቅም ሲል የትግራይ ህዝብ አግቶ ነው ለድርድር እያቀረበው ያለ ህዝቡ። ስለዚህ ይሄ እውነቱ ይሄ ነው። መልካም። የጦርነት ሂደቱ ላይ መጀመሩ ላይ ቅድመ ሁኔታዎቹም ላይ እስከዚህ ድረስ ካወራ መፍትሄዎቹ ላይ ሀሳብ መስጠት ተገቢ ነው እና እርስዎም እንደ አንድ ትግራዋይ መነሻውን ትግራይ ያደረገ ፖለቲከኛም ጭምር አሁን የተጀመረውን ጦርነት ለማቆም መደረግ ያለበት ነገር ምንድን ነው ብሎ ያስባሉ? መልካም። አሁን የተጀመረው ጦርነት ለማስቆም ያው ከቲፒኤልኤፍ መንግስት ከቲፒኤልኤፍ ጋር ስለሆነ ጦርነቱ በድርድር እንደማያልቅ አምኖ በማሸነፍ መደምደም ነው። ምክንያቱ ቲፒኤልኤፍ ወይ ማሸነፋለ ወይ መሸነፍ አለበት። ስለዚህ መንግስት ያለውን ኃይል ተጠቅሞ ቲፒኤልኤፍን ማሸነፍ ነው። በዚህ ማለቅ አለበት ጦርነቱ። ቅድም ከቲፒኤልኤፍ ተፈጥሯዊ ባህሪ ነው። ችግሮች በድርድር ማመን አይችልም። ወደ መሀል መምጣት አይችልም። የሀሳብ የበላይነት አይቀበልም። ስለዚህ አሸንፋለሁ ነው የሚል። ስለዚህ ይህን አሸንፋለሁ የሚል ኃይል በማሸነፍ መጨረስ ነው። ባይዞ ቲፒኤልኤፍ ማለት የተሸነፈ ኃይል ነው ለእኔ በመጀመሪያው ጦርነት በለኮሰው ጦርነት በ17 ቀን ውስጥ የሀገር መከላከያ የደረሰበትን ጥቃት ተቋቁሞ በአጸፋዊ መልስ በማድረግ በአጭር ጊዜ ውስጥ አጨርሶታል። ጦርነት አልቋል። ከዛ በኋላ ከነበሩ ሂደቶች ነው የፖለቲካ ስራ አለመሰራት፣ ከህዝብ ወርድ አለመስራት፣ የትግራይ ህዝብና ቲፒኤልኤፍን የመለየት ስራ አለመሰራት ነው። ቲፒኤልኤፍ እንደገና በህዝብ ውስጥ ገብቶ ነው ህዝቡን እንደገና አዲስ አደራጅቶ እንደገና ኃይል ሆኖ የመጣው። ስለዚህ የተሸነፈ ነው። የተሸነፈ ማለት አስተሳሰቡ የተሸነፈ አስተሳሰቡ። ስለዚህ ቲፒኤልኤፍ በማህበራዊም በፖለቲካዊም በኢኮኖሚያዊም የተሸነፈ ኃይል ነው። ስለዚህ የተሸነፈ ኃይል ደግሞ ተመልሶ ኃይል መሆን አይችልም። የወደቀ ስርዓት እንደገና ተመልሶ ስርዓት መሆን አይችልም። ስለዚህ የተሸነፈ ኃይል ነው። ይህ የተሸነፈ ኃይል ጨርሰ ግብአተ መሬቱን አዛዝመህ ጨርሰ የትግራይ ህዝብ እንደ ሌሎች ኢትዮጵያውያን በሰላም አብሮ የሚኖርበት መንገድ ማመቻቸት ነው። መልካም። አቶ ሙሉ ብርሃኑ፣ አሁን በጦርነት ውስጥ ነው ያለ ነው። ጦርነት ውስጥ እንደቆየ ይታወቃል የትግራይ ህዝብ። በእርግጥ አሁን የትግራይን ህዝብ እያልኩ የማወራውት እርስዎ መነሻውም የፓርቲውም መጠሪያ ትግሉትም ትግራይን መሰረት ያደረገ የትግራይን ህዝብ ከግምት ውስጥ ያስገባ ስለሆነ ነው። እና በጦርነት ውስጥ ለቆየውና አሁንም ጦርነት ውስጥ ለሚገኘው የትግራይ ህዝብ ምን ያስባሉ? እርሱ እግልም እንደ ፖለቲከኛም ፓርቲያችሁስ ምን ያስባል? አሁንስ ፓርቲያችሁ ምን እያደረገ ነው የሚገኘው በዚህ ጦርነት ሂደት ውስጥ? የትግራይ ዲሞክራሲያዊ ፓርቲ ነው የሚል የፓርቲያችን ስም ማህበራዊ መሰረታችንም ትግራይ ነው። ግን ትግራይ ይሁን እንጂ በሀገር ደረጃ ነው እኛ የምናስበው።
ስለዚህ ምን እየሰራችሁ ለሚለው ትዴፓ በርካታ ስራዎችን እየሰራ የመጣ ድርጅት ነው። እየታገለ በግንባር ቀደምትነት በተለይ አሸባሪ ህወሓት በግንባር ቀደምትነት እየታገለ ያለ ድርጅት ነው። አገራችን አሁን ለገባነው ችግር ህዝባችን ለገባው ችግር በዋናነት ተጠያቂና ምክንያት የቲፒኤልኤፍ ስነ ሐሳብና ቲፒኤልኤፍ ነው ብሎ ያምናል። ከዚህ በመነሳት በስልጣን ላይ በነበረ ጊዜ ኢህአዴግ የፈጠራቸው በርካታ ችግሮችን በመፍታት ቀላል የማይባል ስራዎችን ሰርቷል። ምን ማለት ነው እነዚህ የሰራቸው ስራዎች? ትግራይ ስንል ያው እነሱ ከልሎ የሰጡን ትግራይ ሳትሆን ትግራዋይ ነው ለኛ። ስለዚህ ትግራዋይ ደግሞ በመላ ኢትዮጵያ ከወንድሞች ከኢትዮጵያውያን ጋር በመሆን ሲኖር የነበረ ህዝብ ነው። ከኢህአዴግ በፊትም ከህወሓት በፊትም እየኖረ የነበረ ህዝብ ነው። በኢትዮጵያ ሀገረ መንግስትም ቀላል የማይባል ታሪክ የሰራ የራሱ ድርሻ ያለው በሀገር ግንባታም የራሱ ድርሻ ያለው ህዝብ ነው የትግራይ ህዝብ። ስለዚህ ይህን ግምት በማስገባት የተዛቡ አስተሳሰቦች በተለይ ቲፒኤልኤፍ የትግራይ ህዝብና ቲፒኤልኤፍ አንድ ነው የሚል የተዛባ ትርክቶችን በማስተካከል ሂደት በርካታ ርቀቶችን ተጉዘናል። በሌላው ማህበረሰብም የነበረው እይታ ትግራዋይ ሁሉ በኢህአዴግ ወይም በህወሓት ተጠቃሚ እንደሆነ ተስሎ የነበረ እውነት እንዳልሆነ፣ የትግራይ ህዝብ እንደሌለው ኢትዮጵያዊ በጭቆና ስር የነበረ ህዝብ እንደሆነ፣ የትግራይም ቢሆን ከትግራይ ውጭ ያለም ሰርቶ የሚኖር ህዝብ እንደሆነ፣ ስለዚህ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ቤቱ እንደሆነች ሀገሩ እንደሆነች በህይወትም ይሁን በንብረቱ ምንም አይነት ጉዳት እንዳይደርስበት ከሚመለከታቸው አካላት በመነጋገር እንደዚህ የተዛቡ ትርክቶችን የማስተካከል ስራዎችን በርካታ ስራዎችን ሰርተዋል። ከዛ ትግራይ በፖለቲካው አይን ደግሞ ያው አሁን ከገባንበት ፖለቲካዊ ኪሳራ ሊያወጣን የሚችል ፖለቲካዊ መፍትሄም ርዕዮተ ዓለምም ይዞ ሀሳቡም እንደዚህ በሀሳብ ነው አሁን እኛም ልንታገል እንችል የምንችለው። ለምሳሌ ከጦርነቱ በፊት ትግራይ ውስጥ ቢሮ ነበረን፣ እንቀሳቀስ ነበር። ከጦርነቱ ማግስት በኋላ ግን ትግራይኛ ውስጥ መግባት አንችልም። ምክንያቱም ቲፒኤልኤፍ የሀሳብ ልዩነት ስለማይቀበል የዲሞክራሲያዊ ምህዳር እጅግ ዝግ ስለሆነ ትግራይ ውስጥ መግባት አንችልም። እዚህ ሁነን ግን አሁን እንደምናደርገው የትግራይ ህዝብ ችግሮች መነሻቸው ምን እንደሆነ እልባት እንዲያገኙ ካስፈለገ ደግሞ ከዚህ አስተሳሰብ መውጣት እንዳለበት፣ ምክንያቱም ቲፒኤልኤፍ ለትግራይ ህዝብ በብዛት የነገረውን ውሸት እንደሆነ፣ አንደኛ የትግራይ ህዝብ ጠላት እንደሌለው ምንም አይነት ህዝብ ለህዝብ ሊጣላ እንደማይችል፣ የትግራይ ህዝብ መሰረታዊ የሆነ ችግሮች አሉት፣ መሰረታዊ መፍትሄ ያስፈልጋቸዋል፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ እነሱም ደግሞ ከኢትዮጵያውያን ጋር በጋራ ተመሳሳይ ጥያቄ እንዳለን፣ ስለዚህ እነሱ ደግሞ በጋራ እንደሚፈቱ በዚህ የራሱ አሻራ እያስቀመጠ ያለ ድርጅት ነው። ስለዚህ እንዲያውም ትዴፓ መጀመሪያ ስልጣን ብሎ አይደለም አንደኛ የሚያስቀምጠው ፓርቲያችን ሀገርና ህዝብ ያስቀምጣል። ከዛ ሀገርና ህዝብ ሲኖር ከዛ ስልጣን ሁለተኛ ደረጃ አስቀምጦ የሚታገል ድርጅት ነው። ለዚህም ነው ከመንግስት ጎን በመሆን መንግስት በርካታ ጉለቶች እንኳ ቢኖሩት ግን መንግስት ያስፈልገናል፣ ከመንግስት አልባ መንግስት ስለሚያስፈልገን። ስለዚህ የሀገራችን ችግር ደግሞ እጅግ ውስብስብ እንደሆኑ በቅጡ ይረዳል ትዴፓ። ስለዚህ ችግሮችም መዋቅራዊ ችግሮች ናቸው ብሎ ያምናል። ስለዚህ ጊዜ ይፈጃል። ስለዚህ ሀገርና ህዝብ መሀል አድርጎ ስልጣን ሁለተኛ ደረጃ አድርጎ ለህዝቦች ነጻነት፣ ለእኩልነት፣ በእኩልነት ለተመሰረተ አንድነት፣ ለፍትህ የሚታገል ፓርቲ ነው። ስለዚህ ቅድም እንዳልከው ግን ማህበራዊ መሰረታችን ትግራይ ነው። ትዴፓ ከቲፒኤልኤፍ መቃብር በኋላ ትግራይ ገብቶ የሚሰራው የመጀመሪያው ትግራይ የፍትህ ማዕከል ማድረግ ነው። የትግራይ ህዝብ ለዘመናት በርካታ መስዋዕትነት ከፍሏል። ያላረጋገጠው ግን ፍትሃዊ የሆነ ስርዓት የለውም የትግራይ ህዝብ። ስለዚህ የምንፈልገውን መጀመሪያ ትግራይ እናመጣለን፣ ከዛ በኋላ ወደ ሀገርም ደግሞ እንመጣለን ብለን ነው የምናስበው። ስለዚህ የትግራይ ህዝብ ያጣው እሱ ነው። እዚህ ራሱ የመረጠው መንግስት እንዲኖረው እንፈልጋለን፣ ራሱ የሚያወርደው መንግስት እንዲኖረው እንፈልጋለን፣ በእኩልነት የተመሰረተ አንድነት እንዲኖር እንፈልጋለን። ትግራይ የጥቂት ቡድን ወይም የባለስልጣኖች ወይም የባለስልጣኖች ቤተሰብ ሳትሆን የመላ ትግራውያን እንድትሆን ይታገላል ማለት ነው። ስለዚህ ይህን በክልልም በሀገር ደረጃም እንደዛ። ስለዚህ አንድ ሀገር ውስጥ አንድ አይነት ዜጋ ይኖራል ብሎ ያምናል። መልካም።
አንድ የመጨረሻ ጥያቄ ላንሳና ውይይታችን በዚህ እንቋጭ። እንደው አንድ ድል ለሰጡት ነው የበዚህ ጦርነት ሂደት ውስጥ እንደ ሀገር ምን ያክል እንዳጣን እንደከሰርን የጦርነት ውጤት ይታወቃል ጥፋት እንደሆነና በዚህ ሂደት ውስጥ ላለው ለትግራይ ህዝብ በተለይ ምሁራንም ፖለቲከኞችም ምን ማድረግ አለባቸው ብለው ሐሳብ ይሰጣሉ? ከጦርነት በኋላ ሊመጣ የሚችል ውድመት የታወቀ ነው። ስለዚህ በዚህ ጦርነት ምክንያት እንደ ሀገር በርካታ መስዋዕትነት ከፍለናል። የሰው ኃይል በዚህም በዛም ያለቀም በጣም በርካታ ነው። የኢኮኖሚ አንጻር ብናየውም አሁን ላለው ከፍተኛ የኑሮ ውድነት ብናይ የኢኮኖሚ ጫና አለ፣ አሻጥር አለ። በተለይ ከነበረው መዋቅራዊ መንግስት ከነበረው ኢህአዴግ ለውጡ እንዲቀለበስና በተለይ በነበረው ስርዓት ጥቅመኞች የነበሩ ባለሀብቶች ሊሆኑ ይችላሉ፣ በዛ የሚያደርጉት አሻጥር በኢኮኖሚ አንጻር ማየት እንችላለን። ከማህበራዊ ብናይ ደግሞ ኢትዮጵያ በዘመኗ አይታው የማታቀን በርካታ ግጭቶች አስተናግደናል። የንጹሃን ያለ ኃጢአታቸው ህጻናት የዜጎች መፈናቀል ማየት እንችላለን። እንደ ሀገር ወደ ትግራይ ስትገባ ደግሞ ትግራይ እጅግ በሚያሳዝን መልኩ ወድማለች ማለት ይቻላል። የትግራይ ህዝብ በጣም በጣም ነው የሚያሳዝነው። በርካታ ችግሮችን ያስተናገደው በቲፒኤልኤፍ ምክንያት ቲፒኤልኤፍ ለትግራይ ህዝብ ጦርነት ጎትቶ ካስገባ በኋላ ከጦርነት ማግስት ሊሆን የሚችሉ ነገሮች በሙሉ በትግራይ ህዝብ ላይ ደርሰዋል። የስነ ልቦና ስብራት ደርሰዋል። የኢኮኖሚ ውድመት ድቀት ደርሰዋል። የፍትህ እጦት ደርሰዋል። ማዕት በደሎች በጣም የማይባሉ በደሎች ደርሰዋል በትግራይ ህዝብ፣ ስለዚህ ለመለካት ሁሉ በሚከብድ መልኩ እና የእነዚህ ሁሉ መነሻ ግን ቅድም እንዳልኩ ቲፒኤልኤፍ እና የቲፒኤልኤፍ አመራር ብለን ነው የምናምነው። ስለዚህ ከዛ ቀጥሎስ የትግራይ ልሂቃን ምን ማድረግ አለባቸው ለሚለው ነገር አንደኛ የትግራይ ልሂቃን በጣም ነው የሚያሳዝኑኝ። የትግራይ ህዝብ እዚህ ሁሉ ችግር ውስጥ ሲገባ እያዩ ነበር። ቲፒኤልኤፍ እየሄደበት የነበረ መንገድ እጅግ የተሳሳተ ነበር። አንዳንዱ ልሂቃን እኔ ልሂቃንም አላቸው ጦርነትም አውርደዋል። ራሳቸው ገፋፍቶ እየገፉ ጎትቶ ጦርነት ውስጥ እንዲገባ ማጋዥ የነበሩ አጋጣሚም አለ። ምናያቸው በሚዲያዎች ምሁራንን ብለው በሚመጡ በሚዲያ የሚተነትኑ ፖለቲካው ትንተና የሚሰጡት እጅግ በሚያሳዝን መልኩ ከአንድ ምሁር ማትጠብቀው ነገር እያየን ያለ ነው እና ከዚህ ከደረሰው ውድመት ተምረው አሁንም ይሄ ቲፒኤልኤፍ የፈጠረው የውሸት ጀብደኝነት መውጣት አለበት፣ ማስወጣት አለባቸው። ብዙ እጅግ በሚያሳዝን ትግራይ ውስጥ በጣም የተሳሳተ ትርክት እኛ ምድራዊ ሊያሸንፈን የሚችል ምድራዊ ኃይል የለም ብሎ ያወራሉ። በጣም እጅግ የሚያሳዝነው እኛ ማንን ነው? ይህ ስህተት ነው። ችግሮቻችን ሁሉ በጥንቻችን ነው የምንፈታው የሚለው በጣም የተሳሳተ እኛ እንዴት ብለን ነው ምን አይነት ጡንቻ አስኖረን ነው እኛ? ስለዚህ ከዚህ ከውሸት ትርክት ከቲፒኤልኤፍ ውሸት ትርክት ማህበረሰቡ እንዲወጣ ችግሮቻችን እንድንፈታ በሰላማዊ መንገድ የራሳቸው ተራን መጫወት መቻል አለባቸው። ለትግራይ ህዝብ ሰላም እጅግ አስፈላጊ ነው። ለትግራይ ህዝብ አሁን ሰላም ሲኖር ነው ቅድም እነዛ የምንላቸው ነገሮች የሚኖሩ። ሰላም ሲኖር ልማት ይኖራል፣ መሰረተ ልማት ይመለሳል። የባንክ የመብራት የቴሌ አገልግሎት የሚመጣው ሰላም ሲኖር። ስለዚህ ሽፍታና አሸባሪ ባለበት ሰላም የለም። ደግሞ ያውቃል የትግራይ ህዝብ ራሱ የፌዴራል መንግስት በነበረው ጊዜ መልሶ የመለሳቸው መሰረተ ልማት ራሱ አሸባሪ ህወሓት ነው ያወደማቸው። ኤርፖርት በትራክተር እያረሰ በአደባባይ እየታየው ነው እና እዚህ ጋር ህዝቡን ይህን ሁሉ በደል ይህን ሁሉ ጥፋት እየደረሰበት ዝም ብሎ ማየት መቻል የለባቸውም። ይህን የእብደት ጉዞ ቲፒኤልኤፍን ሊያስቆሙት ይገባል። በሁሉም ዘርፍ መታገል መቻል አለባቸው። የትግራይ ህዝብ ከዚህ በላይ ዋጋ መክፈል የለበትም የሚል መልእክት ነው የማስተላልፈው። መልካም። አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ ለነበረን ቆይታ ከልብ ነው የማመሰግነው። እኔም ስለጋበዛችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን የዕለቱ የኛ መድረክ ዝግጅት ይህንን ይመስል ነበር። ከእንግዳችን ጋር ቀደም ሲል በነበሩ ርዕሰ ጉዳዮች ሀሳቦችን ስናነሳ ቆይታ አደረግን። የፕሮግራሙ አዘጋጅና አቅራቢ ማርቆስ ጎዴቦ ከእናንተ ጋር ቆይታ አደረግ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ቆዩን።